ዓመት የዋጋ ግሽበትን ስንመለከት ወደ 38.9 በመቶ ሆኗል። ይሄም ከጥቅምት ወር ጋር ስናነጻጽረው የምግብ ነክ የዋጋ ሁኔታ ወደ 1.7 በመቶ አካባቢ ቅናሽ አሳይቷል። በሌላ በኩል ይሄ እንግዲህ በዋናነት መመልከት የምንችለው የዋጋ ግሽበቱን ለማረጋጋት የተወሰዱ የተለያዩ እርምጃዎች እንዳሉ ይታወቃል። ከፊስካል እንዲሁም የገንዘብ ፖሊሲ ላይ የተወሰዱ እርምጃዎች አሉ፣ ማሻሻያዎች አሉ። ወጪ ከመቀነስም አንጻር በርካታ ተግባራት መከናወናቸውን ማንሳት ያስፈልጋል። ከዛ ባሻገር ደግሞ አስተዳደራዊ ለውጦችም እንደዚህ እንዲደረጉ አስገድደዋልና እነዚህ ሁኔታዎች በድምሩ በተወሰነ መልኩ የዋጋ ግሽበቱን ለመቆጣጠር የሚያስችሉ ውጤቶችን ከወዲሁ ማስመዝገብ መቻሉን መገንዘብ ይቻላል። የመጀመሪያዎቹ የሶስት ወራት ላይ የሸቀጦችን የወጪ ንግድ ስንመለከት ከአምናው ተመሳሳይ ወቅት ጋር ስናነጻጽራቸው ወደ 16 በመቶ አካባቢ ጭማሪ ማስመዝገብ መቻላቸው ነው የምንመለከተው። ይሄ ደግሞ በገንዘብ ሲመነዘር ወደ 972 ሚሊዮን ዶላር አካባቢ ገቢ ለማግኘት መቻሉንም ነው በዚሁ ማንሳት የሚያስፈልገው። የደረሰውን ጉዳት ስንመለከት በርግጥ አሁንም ሰፊ ጥናት ያስፈልጋል። አሁንም ንጻ የሚወጣ አካባቢዎች ላይ ጥናቶች መደረግ ይኖርባቸዋል፣ መልከታዎች ያስፈልጋሉ። ነገር ግን ኮዲሁ መመልከት እንደሚቻለው በብዙ ቢሊዮን ብሮች የሚያስፈልገው እንደሆነ መመልከት ይቻላል። የመልሶ ማቋቋም ስራውም እንግዲህ ጎን ለጎን በፍጥነት መካሄድ ይኖርበታል። ለዚህ ደግሞ ሁሉም ሰው ማንኛውም ዜጋ ኃላፊነት እንዳለበት በዚሁ አጋጣሚ ማስገንዘብ ያስፈልጋል። ኢትዮጵያውያን፣ ትውልደ ኢትዮጵያውያን ለሀገራቸው በተለያየ መልኩ እንደመቆማቸው መጠን ይህንንም የመልሶ ማቋቋም ስራው እንግዲህ በመንግስት አቅም ብቻ በፍጥነት በሚታሰብበት ፍጥነት ማከናወን ስለማይቻል ሁሉም ዜጋ የራሱን አስተዋጽኦ ማበርከት እንዳለበት ከወዲሁ ማስገንዘብ ያስፈልጋል።